የታላቋ ተከዜ ሪፐብሊክ በዋጋ የለገሰ ያቶቹቹ አለባቸው መጽሐፍ እየደጋገመ ያነሷል። ዶክተር አረጋዊ ኢብራሂም በጥናታዊ መጽሐፉ ይጠቅሷል። የናቅፋ ነጻውጪዎችም ሆኑ የኢሃፓና የኢዲዩ ሲምፓታይዘሮች ካፋቸው አይነጥሉትም። የ1968ቱ የህወሓት ማኒፌስቶ ይሉታል። የህወሓት ሰዎች ግን በይፋ ሲያነሱት አይሰማም። ሲቸግራቸው የሚመዙት ሲተርፋቸው ወደ ኪሳቸው የሚከቱት ቢዝነስ ካርዳቸው ነው። ሰነዱ ድንገት ዘው ብሎ የገባ እንደሆነ የሚነግረን የፓርቲው መስራች አረጋዊ በርሄ ነው። እነ ስብሃት ነጋ ናቸው እሱን ማኒፌስቶ የጻፉት ይላል። የታላቋ ትግራይ ድንበር በደቡብ እስከ አለውሃ በመራብ ወልቃይትና ጸለምትን ያጠቃልላል። በሰሜን ደግሞ መረብን ያዋስነዋል ይላል። ህዝብ የሚላቸውን ሲጠቅስም ትግርኛ የሚናገር ሁሉ ከትግራይ ክልል ውጭ የሚኖሩትንም ያጠቃልላል። ኩናማ፣ ሳሆ፣ አፋር ወይም ታልታል፣ አገውና ወልቃይቴን ያጠቃልላል በማለት ነው። ይሄ ከማኒፌስቶ መግቢያ ላይ የሰፈረ ማብራሪያ ነው። ዝርዝሩ ብዙ ነው። ትግራይ ከነበራት ታሪካዊ ስልጣን የተገፋችበትን ሂደት በቁጭት ያስታውሳል። በሸዋ ፖለቲካ የሚዘወረው የአማራው ኢምፔሪያሊስታዊ ሰንሰለት ትግራይና ህዝቦቿን እግር ተወርቻ አስሮ ስለማማቀቁም ያትታል። ይሄ ቁራኛ ተበጣጥሶ ትግራይ ወደ ቀደመ ክብሯ እንድትመለስ ይሰራል አይነት ጨዋታም አይጠፋውም። የአሜሪካ ጽዮናዊ ኢምፔሪያሊዝም ዋነኛ ጠላቱ እንደሆነ ከፍልስጤም ጭቁኖች ጎን እንደሚቆም ይናገራል። ይህ ከላይ ባጭሩ የተገለጸው ማኒፌስቶ ከሚያነሳቸው ሐሳቦቹ ጋር ጠብ የለኝም። የአማራ የበላይነትን እገረስሳለሁ፣ የተቀማውትን ታላቅነት አስመልሳለሁ፣ የትግራይን ህዝብ ከጭቆና አድናለሁ ወዘተ በማለቱም ምንም አይነት ንትርክ ውስጥ አልገባም። አማራው ታሪክ ጠቅሶ ተገፍቻለሁ እንደሚለው ሁሉ ትግሬውም ታሪክ ጠቅሶ ተቀምቻለሁ ማለት ይችላል። ለኔ የማኒፌስቶ ችግር የሚጀምረው በአካሉና በአእምሮ መካከል ካለው ልዩነት ነው። ይህንን ተቃርኖ እጅ ከፍንጅ ለመያዝም የማኒፌስቶውን መግቢያና ዝርዝሩን ማንበብ ነው። መግቢያው ላይ የትግራይ ተብሎ የተጠቀሱት ቦታዎች በምን መስፈርት እንደተመረጡ አይገልጽም። ከታሪክ ድርሳናት የሚጠቅሳቸው የመታገያ ሰበቦቹ ድንበሬ ብሎ ካካለላቸው ቦታዎች ይሰፋሉ። የአጼ ዮሐንስን ዘመን ጠቅሶ ጉዞውን የጀመረ ወታደር እስከ ጸለምትና አለውሃ ብቻ የማካለሉ ነገር ብዙም አያስኬድም። ወይ በጉልበት ይሄን እንፈልገዋለሁ አሊያም እንደ ሆሊውድ ፊልሞች የሌለ ታሪክ ፈጥሮ መውሰድ ሲቻል ብድግ ብሎ እስከ መረብ መከለልና ታላቋ ትግራይ ይቺ ናት ማለት ለትዝብት ይዳርጋል። የዘመናዊት ኢትዮጵያ ፈጣሪዎች ከሚባሉት ንጉሶች ተርታ የዋነኛውን ስም በዋስና በምስክርነት ጠርተ ስታበቃ፣ እንዲሁም ጉንደትና ጉራ ላይ ከወራሪ ጋር የተፋለሙ አያቶች አሉኝ ብለህ ስታበቃ፣ ግዛቴ መረብ ምላሽ ነው የሚል መፈክር ይዞ መታየት ብዙ ችግር እንደገጠመህ ማሳያ ነው። ይህች ቀዳዳ የታላቋ ትግራይን ትርክት በጥርጣሬ እንድናይ በር ትከፍታለች። በ1982 ኢትዮጵያ ዘ ኖርዘርን ኢንሰርጀንሲ ሲል ሲአይኤ ባሰናዳው ሪፖርት ውስጥ እንዲህ የሚል ሐሳብ ሰፍሮ ይገኛል። የህወሓትን ሰዎች አነጋግረናቸው ሐሳባቸውን ለመረዳት እንደሞከርነው ማዕከላዊ መንግስቱ ቀስ በቀስ ወደ ህዝባዊ መንግስትነት ይሸጋገራል ብለው ያስባሉ። ያ ካልሆነ ግን የራሷን እድል በራሷ የምትወስነዋን ትግራይ በትግላችን እውን ለማድረግ ነው የምንታገለው ብለዋል። ነገር ግን እኛ እንደታዘብነው ድርጅቱ የአማራን የበላይነት አጥፍቶ የትግሬን የበላይነት ለመተካት ከመታገል ውጪ የተለየ ዓላማ እንደሌለው ብቻ ነው። ይሄ የሲአይኤዎች ትንተና ጠብ የሚል ነገር የለውም። በእርግጥ የቀጠናውን የነገ ጉዞ ለመጻፍ ከእንግሊዝ ጋር በውስጥ ከራሻና ከምስራቅ ጀርመን ጋር ደግሞ በይፋ ትንቅንቅ ላይ ለነበሩ ሰላዮች ህወሓትን ማወቅ ያን ያህል ከባድ ስራ አልነበረም። በተጨማሪም ይሄ ግምገማቸው ህወሓት እድሜውን በሙሉ የሚታወቅበት መርህ አልቦነት ገና በማለዳው እንደጀመረው ማሳያም ይሆናል። ኢትዮጵያ The TPLF and Roots of the 2001 Political Tremor በሚል ርዕስ በ2001 ዓ.ም ለንባብ የበቃው የፓውሎስ ሚኪያስ ጽሑፍም ይህንኑ ሐቅ ፍንትው አድርጎ ያሳያል። እንዲህ አይነቱ ወላዋይነት የራሱ የሆነ ምክንያቶች ቢኖሩትም ዋናው ግን
የከባቢያዊ ፖለቲካን ያለመረዳት በውጭ ኃይሎች ፍላጎት መጠለፍ እንዲሁም ታሪክ ራሱ የሚያርጅ ሐቅ እንደሆነ ካለማመን ወዘተ ይመስለኛል። በርግጥነሱ በቀጠናውም ሆነ ባለም አቀፉ የፖለቲካው ቀታቸው የበቁ እንደሆነ ነው የሚያስቡት። ከዚህ በተሻለ ህመም ቢሞቱ መልካም ነበር። ህዋት የትግራይ ህዝብ ነጻ አውጪ ድርጅት ይያለ የፍልስጤም ጭቁኖች በደል ይመለከተኛል የሚል አቋም በማኒፌስቶ ደረጃ መግለጹ ለመጠለፉ ፍንጭ መስጠት ድል ይኖራል። እዚህ ፕሮ አረፋትነቱ ላይ አሜሪካ መራሹን ጽዮናዊ አስተሳሰብ በጽኑ ቃወማለሁ የሚለውን ከጉደኛው ማኒፌስቶ ተውሶ መደመር ነው። ከዚያም የወቅቱን የእንግሊዝና ፈረንሳይ የመካከለኛው ምስራቅ ግብግብ እንጨምርለታለን። አይሁድ መራሹን ፍልስጤማዊ ሰርጎ ገብነት ባናቱ ቸስስ እናደርግበት የእንግሊዝና የህዋትን ጋብቻ በዋዜማው እንደርስበታለን። አርባር ቢሸበራል ኢየሩሳሌም የሚለውን ንጉስ ማን ነበር የጣለው ወይም የተካው? ተተኪውስ የት ነበር የተገደለው? መተማ። ያው እነዚህ ምዕራባውያን ኃይሎች ደግሞ ከትልቂቱ ትግራይም ሆነ ከትንሽቱ ኢትዮጵያ የተለየ ፍቅር የላቸውም። የሚፋለሙት ወንዝ ለመማረክ ነው። ሳምንት የጠቀስኳቸውን ዋቢዎች መለስ ብለው ያንብቡ። ይህችን ንዑስ ምዕራፍ ለመቋጨት ያህል ህውሃት በማኒፌስቶ ያስቀመጣት ትግራይ እሱ እንደሚለው የትግርኛ ተናጋሪዎችን አድራሻ እየተከተለ ያሰመራት አይደለችም። በስም የተጠቀሱት ቦታዎች እንደሚነግሩንና እየሰነበትን እንደታዘብነውም ነገርያዋ ከታላቂቱ ትግራይ ሪፐብሊክነት ይልቅ ለታላቋ ተከዜ ሪፐብሊክነት የበለጠ ትቀርባለች። ወንዝ እየተከተለው የሳሉትን ካርታ ይዘው ተነስተው ነው ብሔር ብሔር ሊጫወቱብን ያማራቸው። ውጤቱስ? ከወልቃይት እስከ ራያ፣ ከቅማንት እስከ ከሚሴ ግርግርና ሁከት ብቻ። በ27 ዓመታትም የማይበስል ድስት ጥዶ መክረም ዛሬም በእንጭጩ ያደጉ የሚመስሉ ሞቶችን ታቅፈው ይባትታሉ። ተከዜ ሪፐብሊክ ወደ አቶ ቹቹ መጽሐፍ ልመልሶ። ከገጽ 220 አጋማሽ ጀምሮ ያሉት አራት አንቀጾች ሐሳቤን ቅልብጭ አድርገው የሚገልጹ ሆኖ አግኝቻቸዋለሁ። የህዋትን የመሬት ወረራ እቅድ እንዲህ ሲሉ ይገልጹታል። በአጭር ጊዜ እቅድ እስከ አንገረብ ወንዝ፣ በመካከለኛ ጊዜ እስከ መተማ፣ ከመተማ በኋላ ደግሞ የቅማንት መሳሪያዋን ተጠቅማ በቋራ አድርጋ ወደ ቤንሻንጉል መሸምጠጥ ነበር ሐሳቧ። አንቀጾቹንም ከአንድ ትግራዋይ ወዳጃቸው ጋር ባደረጓት ጨዋታ ይዘጋቸዋል። ወልቃይትን ለጎንደር አትመልሱም ወይ ስለው የህውሃቱ ካድሬም ገና ምኑን አይተ እስከ ትክል ድንጋይ ነው የኛ ግዛት ይለዋል። ሰውየው ድንቅ ጥቆማ ይመስላል የሰጡን። እስቲ ናይል ቤዚን ኢኒሽቲቭ ባዘጋጀውና ናይል ቤዚን ወተር ሪሶርስስ አትላስ ሲል በሰየመው ሰነድ ገጽ 82 ላይ ያሰፈረውን ካርታ ከነ መግለጫዎቹ ይመልከቱ። የተከዜ አጥባራ ንዑስ ተፋሰስ ጥላዎች ወይም ድንበሮች ወይም ሼድስ የት ድረስ እንደሆኑ በግልጽ አስቀምጦታል። የሚቴሮሎጂና የሃይድሮሜትሪክ ማዕከላትን ይዘረዝራል። ይህ እንደ አባይ ንዑስ ተፋሰስ ያልተወራለት ቀጠና የዋዛ አይደለም። 154 ከተሞችን፣ 26 ያህል ወንዞችን ያዳርሳል። የትግራይ፣ የአማራ፣ የሱዳንና የኤርትራ መሬቶችንና ወንዞችን ይዞ ተንሰራፍቷል። እናቶቹ የሚጠቅሷት ትክል ድንጋይ ከከተሞቹ ውስጥ አለችበት። መተማና ቋራም በስሩ ናቸው። አልቀዳሪፍ፣ ከሰላ፣ ሁመራ፣ አስመራ፣ መቀሌ፣ አክሱም፣ አድዋ፣ ደብረ ታቦር፣ ጎንደር፣ ጋይንት፣ ሀገረ ሰላም፣ ሐውዜን፣ ኮረም፣ ላሊበላ፣ ማይጨው፣ መቀሌ፣ ንፋስ መውጫ፣ ውቅሮ፣ ኩል መሰክ ወዘተ በዚህ የወንዝ ዓለም ውስጥ ይዋኛሉ። ተከዜ፣ አንገረብና ጓንግ የተሰኙ ሶስት ንዑስ ተፋሰሶችን ያቅፋል። ከላስታ ቅጭን ተራራ ተነስቶ የጉና ምንጮችን ሰብስቦ ከራያ ተፋሰስ ተጎንጭቶ ከበሽሎ ጥላ ተጋርቶ የዛሪማንና የበለሳን ሰፈፍ ጨልፎ ከኤርትራ ድንበር ቀድቶ ሰቲት ተብሎ ፈሶ መረብን እስከ ጋሽ ባርካ ጠቅልሎ ከሰላና ካርቱም ላይ የናይል ድርሻውን ይወጣል። ይህ የተከዜ ቀጠና ነው። እዚህ ውስጥ በዘመቻ ፀሐይ ግባት እልፍ አበቦች ረግፈዋል። ቱርክ ከእንግሊዝ፣ ፈረንሳይ ከኢጣሊያ ተከሳክሰዋል። በርሊን ከራሻ አብረዋል። ህውሃት ኢዲዩና ኢሃፓን በልቷል። ከተፈራ ማሞ እስከ አሳምነው ጽጌ፣ ከልደቱ አያሌው እስከ ገዱ አንዳርጋቸው፣ ከሼህ መሐመድ አላሙዲ እስከ በረከት ስምዖን፣ ከጠርናፊነት እስከ ገግሃት፣ ከሻቢያ እስከ ጀብሃ፣ ከታምራት ላይኔ እስከ ያሬድ ጀቤሳ፣ ከመቅደላ እስከ ዶጋሊ፣
ከአቆርዳት እስከ ተሰነይ ከፋሾዳ እስከ ጋላባት ታሪክ ተከትቧል። ከዋልድባ እስከ አክሱም ካልነጃሺ እስከ ወረኢሉ የሙሉ ጌታ ተስፋይ ውብ ስንኞች የገብረ ሕይወት ባይከዳኝ ፎርሙላዎች ያስማማው ኃይሉ ብዕር የስብሃት ገብረ እግዚአብሔር ዋይልድ ሂውመሮች በዚህ በኩል አልፈዋል። የድምጻው ያበበ ተካን ያህል የገለጸው ግን አይኖርም። ያ ሱዳን ፈናኒ ዋይ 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 ተቃጠልኩልሽ። አበበ ተካን በአበበ ተክለ ሃይማኖት ማተካካት ትችላለ። ባለፈው ሳምንት እንደተጠቀስኩት እንግሊዞቹ የናይል ተፋሰስን ለመቆጣጠርና ሌሎቹ አቻዎቻቸው ደግሞ ብሪታንያን ለመሻማት ወደ ላይኛዎቹ የናይል ተፋሰሶች ሆ ብለው ዘምተዋል። ዋናው አና የወንዙ ክፍል የሚገኝበትን አካባቢ በተለያየ ስም ይጠሩታል። እንግሊዞቹና አጋሮቻቸው አቢሲኒያ፣ ፈረንሳዮቹና ወዳጆቻቸው ደግሞ ኢትዮጵያ ሲሏት ደስ ይላቸዋል። ይሄ አገርኛውን ቅርጽ የወከለው አጠራር ነው። የወንዙን አፈሳሰስ ተከትለው ደግሞ የአባይ የተከዜና የባሮ አኮቦ ሲሉ በሶስት ከፋፍለው ዘምተውበታል። እንግሊዝ ወጥራ ከሰራችባቸው ቀጠናዎች መካከል የተከዜ አጥባራ ዋነኛው ነው። ከምንጩ ላሊበላ እስከ ቃሲም ኤልጌር ባይመስኖ ፕሮጀክት ድረስ የሚንሰራፋን ፖለቲካ በውስጡ አዝሏል። ቲፒኤልኤፍን አስታጥቃ የተፋሰሱን የውሃ ጥላዎች ወይም ወተር ሼድስ ለማለት ያልነው የሚገኙባቸውን ቦታዎች በቁጥጥር ስር ለማድረግ ሰርታለች። ከቦነስ ስራዎች ጋር ህጋዊ ሰውነቶች እያላበሰች አሊያም እያዘናጋች ታሪክን ከቋንቋና ከመልክዓ ምድር ጋር እያምታታች በዚህ ሁሉ ተሞክሮ እምቢ ያለውን ደግሞ በእጅ አዙር ለመጠቅለል ጥራለች። እሷ በምታምነውና ምንጊዜም አብሯት ሊሰራ ከሚችል ኃይል ጋር በጋራ ልትመራው ተግታለች። ያ ኃይል ሎካል ስሙ ህውሃት ይባላል። የሱዳኑን ቀጠና አምስት ያህል ግዛቶች ደግሞ ከአጋሮቿ ከነ ሆላንድ ጋር በተለያዩ መንገዶች ተቀራምታው ቆይታለች። እና አሜሪካ ጸባያቸው እየታየ ውሰድ መልስ በሚለው ህግ አብረው ቆይተዋል። እነ ጀርመን ደግሞ የበይ ተመልካች ነበሩ። ጀርመኖቹ አይወዷቸውም ይለኝ ነበር እነሱ ጋር የሚሰራ ወዳጄ ስለ ህውሃት ስንጨዋወት። ይህንን ዓላማ ለማሳካትም ህውሃት የወልቃይት ጸገዴን ጉዳይ ከመጠቅለል አንስቶ የከተማ ቅይር በማድረግ የይገባኛል ጥያቄውን እውነት ለማድረግ ደክሟል። የራያም ታሪክ ተመሳሳይ ነው። ተፋሰሱ በሚያካልላቸው ዞኖች ውስጥ ያካሄዳቸው እንቅስቃሴዎች ለዚህ ቀላል ማሳያ ይሆናሉ። ቀጥዬ በወፍ በረር ቃኛቸዋለሁ። የተደረጉት ማስተካከያዎች በትምህርተ ጥቅስ ውስጥ በሙሉ የወንዙን ጥላ ከግምት ያስገቡ እንደነበሩ ልብ ይሏል። ትግራይን መቀመም። ትግራይን አስፍቶና ከዚያም ከዚህም ነጣጥቆ ለመስራት ተሞክሯል። ትግራይን በስድስት ዞኖችና በመቀሌ ልዩ ዞን ከማዋቀር አንስቶ በማኒፌስቶውም ገበያው ሲገኝ እየመራረቁም ድራማውን ከውነውታል። ዋናው የምዕራብ ትግራይ እንደ አዲስ መወለዱ ነው። ምዕራባዊ እያሉ ይጠሩት የነበረውን ይህንን አደገኛ ቦታ በ2001 ዓ.ም ምዕራብ ትግራይና ሰሜን ምዕራብ ትግራይ ብለው ወደ ሁለት ዞኖች ቀሸሩት። ሁመራና እንዳስላሴ ዋና ከተሞቻቸው ሆኑ። እንደየቅደም ተከተላቸው ቀፍታ፣ ሁመራ፣ ሰቲት፣ ወልቃይትና ጸገዴ እዚህ ይገኛሉ። በከተሞች አብዮት ሰቲት ሁመራ በ2001 ዓ.ም እንደ አዲስ ከተማነት ተመስርታለች። ከሁመራ እየተነቀለ መሰረተ ልማቶች እንደ አዲስ እስከ መትከል በደረሰ ትጋት ተከውኗል። ከማሽላና ሰሊጥ ጦርነት ጀምሮ እስከ ዋልድባው የገዳምና የስኳር ወግ ያቋድሳል። ማዕከላዊ ዞንም በተለያዩ ጊዜያት የየራሱን የአወቃቀር ማስተካከያዎች አድርጓል። ለሌሎች ሰጥቷል፣ ከሌላው ወስዷል። አድዋ፣ አክሱምና አብይ አዲ በከተሞች አብዮት ስም ሩጫውን ተቀላቅለዋል። የዋግ ህምራና የታንኳ አበርገሴ ፖለቲካ እዚህ ነው መናገሻው። በምዕራባዊ ትግራይም ሐውዜን፣ ጽጌረዳ፣ አዲግራትና ውቅሮ በከተማ ወረዳነት በአዲስ ጌጣጌጥና ማጀቢያ በ2001 ዓ.ም ተመስርተዋል። ደቡብ ምስራቃዊ በተሰኘው ዞን ደግሞ የህንጣሎና ዋጅራት ጉዳይ አፋሮችን በመግፋት ተደምድሟል። ደቡብ ትግራይ በሚባለው አወቃቀርም አላማጣ፣ ኮረም፣ ማይጨው በ2001 ዓ.ም የተመሰረቱ የወረዳ ከተማዎች ናቸው። በፈረደበት ኮር ከተማነት የተቀጣጠሉ ሳቶች ናቸው። መቀሌም በዚህ የከተሞች አብዮት ከገጠር ወደ ከተማነት የተተኮሰች አካባቢ ናት። ተስፋፍታ የተወለደች ከደቡባዊው አዲስ ዞን ተመስጋ የኃይል ሚዛኑን ለማሾር የተመረጠች መሆኗ ነው። ምስራቃዊው ክፍልም ኢሮብ፣ ኩናማና ደቡባዊ ተብሎ
ቅህዋን ተቅልሎ ዳግመኛ እንደ አዲስ ጉዞ ከጀመረ ብዙም አልቆየ። በተጨማሪም ከ2002 ዓ.ም ምረት ጀምሮ በየወረዳው ለሚገኙ አዳዲስ ቀበሌዎች እውቅና እየተሰጠ ጦርነቱን ተቀላቅለዋል። አብይ አዲ፣ መቀሌ፣ ሰቲት ሁመራ፣ አዲግራት፣ አድዋ፣ አላማጣ፣ ውቅሮ፣ ሽራሮ ሁሉም በታጋዮቻቸው ስም ቀበሌ ታድለዋል። እና ጋዚ፣ ሀየሎም፣ ሙሴ ሳይቀሩ ቀበሌዎች ተሰይመውላቸዋል። ይህ በሙሉ በተከዜ ተፋሰስ ስር የሚገኙ የትግራይ አካባቢዎችን የማስፋፋት መልሶ ለጠንካራ ቁጥጥር እንዲያመቹ አድርጎ የማደራጀት ሥራ የተሠራው የወንዙን የውሃ ጥላዎች ባማከለ መልኩ ነበር። እንዲሁም የጎረቤት ክልል አጥሮችን በመግፋት የተከናወነ ነው። አማራን መከርከም። ሰሜንና ደቡብ ጎንደር፣ ሰሜንና ደቡብ ወሎ ዞኖች በተፋሰሱ ውስጥ ይገኛሉ። ከትግል ወቅት ጀምሮ የትግል ሜዳዎች በመሆን ይታወቃሉ። በማኒፌስቶ የሰፈሩት ድንበሮች ባለቤትም ነበሩ፣ የተከዜ ምንጭም ናቸው። የወንዙን ኮታ የሚሞላው ዝናብ በአብዛኛው ከነዚህ ዞኖች ከፍተኛ ቦታዎች ነው የሚገኘው። የኢህአዴግ ግንባር አፈጣጠሩም ዝናባማና በረሃማውን የተከዜ ጥላ ያካተተ የመሰለው ለዚህ ነው። ተደጋግመው ከሚነሱት የወልቃይት ጸገዴ፣ የራያና የባቲ ውዝግቦች ወጣ ብለን እስቲ በቀላሉ ህውሃትን የጣለው የክልሉ ዓመፅ ከየት ተነስቶ የት እንደተቀጣጠለ ከአቶ ቹቹ አለባቸው መጽሐፍ እናንብብ። የኦሮሞ ደም ደሜ ነው ብሎ ጎንደር ሲነሳ ጋይን ታምጾ እንዴት እንቀመጣለን ብላ የሰሜን ወሎዋ መቂት ተነሳች። ደሴ፣ ኮምቦልቻ፣ ወልዲያ ተከታትሎ ተመመ። ከወልዲያ ራያ ቆቦ፣ መርሳ፣ አባ ጌትዮን እስካናወጠው ዓመፅ ድረስ ተፋፍሟል። የባህር ዳሩ ያልተካተተው ከተፋሰሱ ውጪ በመሆኑ ነው። እነዚህን አካባቢዎች በሙሉ ከተከዜ ጥላ ስር ያገኟቸዋል። ኢህአዴግ በተለያዩ መንገዶች ህውሃታዊ ክንዱን እያሳረፈ የፈተጋቸው ገጾች ናቸው። ሲገባም ሲከርምም ሲሸኝም በእነዚህ በኩል ነው። ድንበሬ አለ ውሃ ነው የሚለው ፕላን እዚህ ጋር ይመጣል። የዋግምራና የራስ ገዝነት እንቆቅልሽም ስሩ እዚህ አካባቢ ነው። የሰቆጣ ፖለቲካ ኢቫኩዊስ ፍሮም ቦርደር ታውንስ ኢን ትግራይ ሴቲንግ አፕ ሜክሺፍት ካምፕስ ሚሽን 9-18 ዲሴምበር 1998። ይሄ ከ14 ዓመት በፊት የተጻፈ ሪፖርት ደግሞ ስለ ጎንደር ህውሃታዊ ሴራዎች ይተርካል። የተከዜ ነገር ከምናስበውም በላይ ውስብስብና የተቀናጀ ሴራ የሚፈጸምበት አለመሆኑ ይከሰትልናል። ነገርየው ከ1998ቱ የኢትዮ ኤርትራ ጦርነት ጋር ተያይዞ የተገለጠውን የማፈናቀልና የሰፈራ ፕሮግራም ይቃኛል። ከኤርትራ ተዋሳኝ ድንበሮች የተፈናቀሉ፣ እንዲፈናቀሉ የተበረታቱ እንዲሁም ተቀላቅለው የገቡ ሀብታሞች ወዴት እንደሄዱ ይጠይቃል። የአብዛኛዎቹ መዳረሻ ወልቃይት ጸገዴና ሰቲት ሁመራ ሆኖ ይገኛል። በረከት፣ ማይካድራ፣ ባይከር የተባሉ ቦታዎች በስንት ቀናት ውስጥ በሳር ጎጆ ቤቶች እንደተሞሉ ያጫውተናል። የኢትዮ ኤርትራውን ጦርነት በሌላ መነጽር እንድንመለከተው ምድል ይሰጠናል። በጌ ምድርን የበላው ቁማር አጫዋቱ እንዴት እንደነበር ያሳየናል። ከለም መሬቶች ሰፋ ባለው ናቴ የልምላሜውን መሰረት ያለመ የሃይድሮሎጂ ዋር ተካሂዷል። የእጅ አዙር ወጎች። ይሄኛው ስልት የተፋሰሱን ጥላዎች በኢቀጥተኛ ባልሆነ መንገድ የመቆጣጠር ለመጠቅለል እስኪመች አካሄድን ይከተላል። የኢትዮ ሱዳንን ድንበር በመጤና በማፊያዎች መዳፍ ስር ከመጣል አንስቶ በነሰሜን ተራሮች በአልጣሽና በቀፍታ ሽራሮ ፓርኮች ስፍራዎቹን መያዝ የቅማንት የዋግና የአገው ህዝቦችን በተለያዩ የፖለቲካ ጥያቄዎች በመክበብ የመነጠልና ለየብቻ የማዳከም እንዲሁም ከሌላም ከዚያውም እያፈናቀሉ የማስፈርን ዴሞግራፊያዊ የፖለቲካ ስልት መከተል። የቅማንትን ጉዳይ እስከ ቋራ ድረስ የሚለጥጡት ወደ አይምሰል የማይናቁ ማሳያዎችን እየዘረዘሩ ሙግቴን ያግዙልኛል። እሳቸው እንደሚሉት የቅማንትን ጥያቄዎች ተገቢነት እንድናጠይቅ የሚያደርጉ ብዙ ምልክቶች አሉ። ዋናው ግን የመጠለፉ ነገር ነው። ህውሃት የቅማንትን ጥያቄ ለጥሬ ዕቃነት አውለዋለች እያሉ ነው። የኔን የጥርጣሬ መስክ በሚከተለው መረጃ ከፍቼ ልተው። በአማራና በቅማንት መካከል መስከረም 2018 ዓ.ም ጀምሮ ግጭት ተነስቷል ነበር። ትኩረቱን ያደረገው በማዕከላዊና ምዕራብ ጎንደር ዞን ላይ ነበር። እስከ የካቲት 2019 ድረስ ብቻ 56,000 ሰዎች ከሁለቱ ዞኖች ተፈናቅለዋል። አይከል፣ ጭልጋ፣ ቅራቅር፣ ላይ አርማጭሆ፣ መተማ፣ ቋራ፣ ደንቢያ፣
ወገራ ወረዳዎች ግጭቶቹንና ያፈናቃይ ተፈናቃይ ድራማዎች የተስተናገዱባቸው ስፍራዎች ናቸው። እነዚህ አካባቢዎች በቅማንቶች ዘንድ አሁንም የይገባኛል ጥያቄ ከመነሳባቸው ቀበሌዎች ጋርና ቀደም ሲል ከተቆምኩት የናይል ቤዚን ኢኒሼቲቭ ካርታ ላይ የተፋሰሱ ጥላ ከመያካልላቸው ስፍራዎች ጋር አስተያዩልኝ። ለምሳሌ በ2018 ዓመተ ምህረት በተለያዩ የርስ በርስ ግጭቶች ከተፈናቀሉት 90 ሺህ የአማራ ተወላጆች 60 ሺህ ከማከላዩና ከምራብ ጎንደር ዞኖች ነው። ከክልሉ ተፈናቃይ ከግማሽ በላይ የሚሸፍነው ደግሞ ከሌላ አካባቢ ተፈናቅለው የመጡ አማሮችን ማስተናገዱ ነው። የየተፈናቀሉባቸው ቦታዎች መጥቀስ በማልፈልገው ምክንያት ከመዘርዘር ቆጠባለሁ። የየአካባቢዎቹን የቅርብ ጊዜ ጠባይና ተፈናቃዮቹ በጊዜያዊነትም ሆነ ለዘለቄታው እንዲሰፍሩ የሚደረጉባቸውን ስፍራዎች ማጤኑ ከሚያሰክር ሴራ ጋር ያፋጥጠናል። በሚቀጥለው ሳምንት እስከ ሱዳን ዘልቀን የአጥባራን ወግን ቋጫለን። የብሬግዚትን ጣጣ እስከ ቀዳሪፍ አምጥተንም እናወጋለን። እስከዚያው ደብረጽዮንን አግዙት።